ሰላም ጤና ይስጥልን ውድ ተመልካቾቼ አሁን እየላችሁ የቀረብኩት G+2 የሚከራይ ቤት ነው ቦታው ብስራተ ገብርኤል ነው በዚህ በሚያምረው የብስራተ ገብርኤል ወደ ለዋናው መንገድ ቅርብ የሆነ አዲስ ሆም ዴፖ ሚሎ አካባቢ ሰላማዊ የመኖሪያ አካባቢ ላይ የሚገኝ ነው ይህ G+2 የሚከራይ ነው ዋጋው በጣም የሚገርም ነው 2500 ዶላር ይላል ያው በብር በ32 ታባዙት 80 ሺህ ብር ነው እስቲ እዩት ይገባዋል ወይ ወይስ እንዴት ነው አስተያየት መስጠት ይቻላል አራት መኝታ ቤት አለው አንዱ መኝታ ቤት ራሱ መታጠቢያ አለው ሁለተኛውም እንደዚህ ራሱ መታጠቢያ አለው ሌሎች ሁለቱ መኝታ ቤቶች ደግሞ የጋራ መታጠቢያ ቤት አላቸው G+2 ነው ስለዚህ ይሄን እንግዲህ መከራየት የምትፈልጉም ካላችሁ መከራየትም ባትፈልጉ እንግዲህ የት አካባቢ ምን ያህል ቤቶች ይከራያሉ ያላችሁ ለጠየቃችሁ ሰዎች በምሳሌ የሚያስረዳ ነው እንደዚሁም በተከታታይ እንደዚህ የሚከራዩ ማቀርብላችኋለሁ ምክንያቱም ቤት ብንገዛ ስንት ይከራያል ለምትሉ ሰዎች ትምህርትም ይሆናል ሰዎች በስንት ነው ያሉ ያሉት የት ቦታ ምን ያህል ኪራያ አለ የሚለውን ደግሞ ማወቅ ጠቃሚ ስለሆነ ትምህርታዊም ስለሆነ ብዬ ነው ያመጣሁት እንግዲህ 2500 ዶላር የአሜሪካን ዶላር በወር ወይም በብርም ያው መንዘራችሁ ልሰጧችሁ ትችላላችሁ እኛ በዶላር ስለማንገበያይ ዋጋው ግን በዶላር ነው የተቀመጠው ይህ ቤት እንግዲህ እንደነገርኳችሁ ብስራተ ገብርኤል የሚገኘው ብስራተ ገብርኤል እንግዲህ የሚሸጥም የሚከራይም ቤት በጣም ውድ የሆነበት አብዛኛው የአፍሪካ ዩኒየን ሰዎች የአሜሪካን ኤምባሲ ሰዎች የሚኖሩበት አካባቢ ነው ቤት ተከራይተው እዛም ይመስላል ከከተማችን ውድ ከሚባሉ ቦታዎች ዋነኛው ምናልባትም አንደኛው ሳይሆን አይቀርም ሲሆን የጠቀስኩላችሁ አዲስ ሆም ዴፖ የሚባለው አካባቢ መኖሪያ አካባቢ ነው ይህ ቤት እንግዲህ በዚህ ዋጋ ቀርበዋል እንዲህም አለ G+2 በነገራችን ላይ ግራውንድ ሲደመር ሁለት ነው ቴሬስ አለው ቆንጆ ቪው አለው ገስት ሩም አለው ሌላ ሁሉ ነገር አለው እንግዲህ ሁሉ ነገር እንኳን አለው ባይባልም ያው ሁሉ ነገር ብሎ ለመጨረስ ያቻልም ቤቶች በአለም አቀፍ ደረጃ ስናያቸው ብዙ ነገር አላቸው እኛ ሀገር ያለውን ለማለት ብቻ ነው ሁሉ ነገር ስል ለምሳሌ መዋና መዋኛ ገንዳ ቤቶች ላይ ትልቅ ቤቶች ላይ ይገኛል ይሄ ግን እንደዛ የለውም በእኛ ሀገር እንደዛ የዛ ሌቭል ቅንጡ ቤቶች ብዙ አይገኙም ይሄም ራሱ ቅንጡ ተብሎ ነው በዚህ ዋጋ 80 ሺህ ብር ይከራያል ማለት ነው ለማንኛውም ይህን ከፈለጋችሁ ደውሉ አዲስ ቻናል እንግዲህ በከተማችን ላይ ያለውን ኢኮኖሚ እንቅስቃሴዎች የቤት ክራይ ሽያጮችን የተለያዩ ነገሮችን እንድትረዱ በማለት እንደዚህ አይነት ፕሮግራሞችን እያቀረብኩ እገኛለሁ የከተማም ጉብኝት አለ ለዚህ ቻናል አዲስ ሆናችሁ እንኳን ደህና መጣችሁ ሳብስክራይብ በማድረግ የደወል ምልክት ስትጫኑ በየጊዜው እንደዚህ አሰናድቼ የምለቃቸው ቪዲዮዎች ይደርሷችኋል ማለት ነው በዛም እንግዲህ ያለው ሁኔታ ትረዱበታላችሁ በተለይ ከሀገር ርቃችሁ ላላችሁ ሰዎች ኢንቨስት ለማድረግ የምትፈልጉ ሰዎች ሌላው በሚለቀው ኢንፎርሜሽን እናንተ ደግሞ ጠቅላላ ከተማዋን የተለያዩ አካባቢዎች ሁኔታ ኢኮኖሚያዊ እንቅስቃሴዎች ልትረዱበት ግምት ልትወስዱበት ትችላላችሁ በማለት ነው እንግዲህ ያላችሁን ሀሳብና አስተያየት ከመጻፍ አትቆጠቡ በተረፈ በተመሳሳይ ፕሮግራም ዳግም እስከምንገናኝ በያላችሁበት ሰላም ጤና ፍቅር ይስጣችሁ ከኮሮና ቫይረስ ራሳችሁን ለመጠበቅ የሚቻለውን ነገር አድርጉ እጃችሁን በየጊዜው ታጠቡ ከስብሰባዎች እንደዚሁም ግርግር ቦታዎች ራሳችሁን ቆጥቡ በተረፈ ግን ፓኒክ አታርጉ ብዙ አትጨነቁ ጸልዩ ፈጣሪ ለሁሉም መልስ አለው መልካም ጊዜ ቻው